ክርስቲያኖች ያቺ እንዴት አለ የምወለድባት ዓለምን የማድንባት የጥፋት የተባለ የዲያብሎስ ስራ የሚጠፋባት ያቺ መርከቧ መጠለያዋ ታቦቷ እኔ ከአንተ አብራት የምትወለደዋ ከአንተ ቦሴም ከሴም እያለች እየወረደች ወደ ያው ዳዊት እያለች የምትመጣዋ እኔ የምወለድባት ስርዓት ማለት ከአንተ ትወለዳለች ማለት ነው። በእሷ ቃል ኪዳን እገባልሃለሁ። እንዲያውም እንደምን አደራችሁ። ደመና ሲዞር የሆነ ቀስተ ደመና ምልክት ስታዩ የማን መቀነት አላቸው። ለነገሩ የአዲስ አበባ ሰው መቀነትም ሱ እንትንም ቀበቶም የለውም ስልጭ ያለ ነው። አንዳንዱ ስታዩት መቀነት አላቸው። ብዙ አሁን ቤታችሁ ብትፈልጉ ብዙ መቀነት ይኖራል አለ። አዎ እንደዚህ ያው ትልልቆች ይኖራችኋል። እናንተ ሳላችሁ አንገቶ ንቅንቅች ምችልት ነው። ስመጣ እንደዚህ ስም ዝቅ አድርጎ መንታው ላይ አድርጎ እንደዚህ እያለ ይሄዳል። አያችሁ ጠፍተናል እኮ እግዚአብሔር በቸርነቱ ይጠብቀን። የምትልልበትን ስራ ምን በል መርከብ አይደለም አለ። ያቺ መርከብ ወላጅ ታምራት ናት። አዎ ያቺ ቀስተ ደመና ማርያምም አላት፣ ታቦትም አላት፣ መጠያም አላት፣ ጥምቀትም አላት። ቅዱስ ጴሮስ ደግሞ ያቺ የሮ መርከብ መዳኛዋ ጥምቀት ናት ብሎ ቅዱስ ጴጥሮስም ነገረን። ክርስቲያኖች ዛሬ ከባድ ጊዜ ላይ ነው ያለ ነው። አለሚቱ ራሷ ምን እንደምትሆን እናያታለን። ሀገራችንን ብቻ ሌላ ቦታ ሳንሄድ ማየት ትችላላችሁ። ብዙ ሀዘን ይሰማል፣ ብዙ ሮሮ አለ፣ ብዙ ሞት አለ። አንደኛው በጦርነት ሌላው በረሃብ ሌላው በመሬት መሸራተት የምናየው የምንሰማው ከሆነ የምንድንበትን እንስራ። ምን የምንድንበትን? ጦርነት ያድናል ክርስቲያኖች። ሰላም ማጣት ያድናል፣ መለያየት ያድናል፣ አዎ ሐሰት ያድናል፣ ኃጢአት ያድናል፣ ይገላል። ሞት ነው ደሞዙ። የሱ የምትድንበትን ምን የት የምትምልበትን ከምድር ብቻ መሰላችሁ ክርስቲያኖች? የኖህ ሰዎች የጠፉት አይደለም። ወደ ሲኦል እንዳንጣል ከዚያር ቤት እንዳንወጣ አምላካችን ሲመጣ ብፁ ውእቱ ዘይረክቦ እግዚኦ ይላል። እዚያው ማቴዎስ ጌታው እንዲህ ሲያገለግል ሲሰራ በጎ ሲያደርግ የሚያገኘው አገልጋይ ንዑድ ክቡር ነው። በጎ የሰራ መምህር ከሆነ ሲያስተምር፣ ቃል ከሆነ ሲቀድስ፣ አስተዳደሪ ከሆነ ሲያስተዳድር፣ ምዕመኑ ከሆነ በተቻለው መጠን ቤተ ክርስቲያኑን ሲረዳ ሲሰራ ሲያገለግል የሚያገኘው በጎ የሰራ የሚደንበትን የሚሰራ የአገልጋይ ንዑድ ነው፣ ክቡር ነው። እውነት እልሃለሁ በሀብቱ ላይ ይሾመዋል። የእግዚአብሔር ሀብቱ የእኛ መንግስታት ሰማያት ናት። አባታችን ወይ ሰማያት የምትኖር ስምህ ይቀደስ፣ ምልህ ትምጣ በሉት እስኪ ምንትንታ መንግስት ትንታ ብለን የምንጸልየው ያቺ መንግስት ናት። በዚያች መንግስት ደግሞ አለ አደለ ምንድን ነው እመቤታችን ወዳለችበት ያግባችሁ ታቦት ዘዶ ይልና እንተይቲ ብዝትነ ማርያም አለና ባህርያቁስ ወደ ሰን እንገባለን እኮ ክርስቲያኑ። ዛሬ ሰንበት ነው ብለን ከቤታችን ዳጡ እያዳጠን ቅድም ስመጣ ይሁን ውሃ ውስጥ ገባ ሲመጣ ማሉ ስመጣ በዚህ በጀርባ እንደዚያ ይሁን ወደ እግዚአብሔር የምንመጣ አምላካችን ሰራ ለነ ሰንበተ ለዕረፍተ ዚአነ እኛ እንድናር ሰንበትን ሰራ ስንል ምን እንድንሰራ ነው? የምንድንበትን ስራ እንድንሰራ። ያ የምንድንበት ስራ ምንድን ነው? ሰላም ነው፣ ፍቅር ነው፣ አንድነት ነው፣ ይቅርታ ነው፣ በጎ ነው፣ ንስሐ ነው፣ ምጽዋት ነው፣ ስጋው ደሙ ነው። ያን የሰራ እግዚአብሔር እንደነ ቅዱስ ዮሐንስ ቶሎ ነው ብሎ መዘመር ይችላል፣ አይፈራም። አልደነገጣችሁ? ሰሞኑን ድንገት መሬት ተንሸራተተና ወገኑ ይህን ያህል ሰው ሞተ ሲባል አልደነገጣችሁ? ለምን የደነገጥ ነው? ምን ስለምንፈራ? ትፈራላችሁ ሞት አይደል? እንኳን እኛ ያቅዱስ ያይቆ ዘስሩ ቃይል አንስ ፍርሰነ ተግረ ነፍሲ ከስጋ የሚለይቶ እፈራለሁ ይላል። እውነት ነው፣ ያስፈራል። የሚፈራው ግን ክርስቲያኖች፣ የሚድንበትን ስራ ያልሰራ ሰው እውነትም ይፈራል። እውነትም ይፈራል። ያልተዘጋጀ እስራኤል የለው ባዶውን የሆነ ጀኔውን የሆነ አይ እናንተ ወራሪ፣ ያልታጠቀ ወታደር ወራሪ ሲመጣ ይፈራል። ምክንያቱም ምን አላለ? የሚመክትበት የሚከላከልበት የታጠቀው ነገር የለም። የታጠቀ ደግሞ አይፈራም። እኛ የምንታጠቀው ደግሞ ወታደር፣ ሌላ የምንከላከልበት መሳሪያ አይደለም። የእግዚአብሔር ቃል ነው፣ ሰላም ነው፣ ንስሐ ነው፣ ይቅርታ ነው፣ ፍቅር ነው፣ አንድነት ነው፣ ሰንበትን ማክበር ነው፣ በእግዚአብሔር ቤት መኖር ነው፣ ወደ ታቦታ ወደ መርከቧ መጠጋት ነው፣ ከእግዚአብሔር ጋር መኖር ነው። ያን ጊዜ ይመጣም ቶሎ ሆና እንላለን። የምንሄደው ወደ እግዚአብሔር ቤት ነው፣ ወደ ሌላ እኮ አይደለም የምንሄደው ክርስቲያኖች።
ያ ሌላ መሄጃ እንዴ? ከዚህ ወጣ ሌላ ቦታ እኮ አይደለም ክርስቲያን። ከዚህኛው ገነት ወደዚያኛው ገነት ነው እኮ የሚሸጋገረው። ስጋው በዚህኛው ገነት ያርፋል፣ ነፍሱ በዚያኛው ገነት ያርፋል። እግዚአብሔር ሲመጣ ሁለቱን አስማምቶ በመንግስተ ሰማያት ያኖራቸዋል። ይህ የሚሆንለት ግን ምን ያደረገ ነው? እንዶሮ እግዚአብሔር ያለውን ያደረገ አው የሚድንበትን የሰራ። ከዚያ በኋላ ቃል ከመዳግማ ለምድር አይሰየ። ከዚያ በኋላ እንደዚያ ከበኋላ እንደው ወሁ ባለ ምድር ሳይረ ወሃመን ማለክ ረንተ ወጋየ ዘራ ወማይረረ። ከዚያ በኋላ አንተ በጎን ስታደርግ ለመሬቲቱ በረከቱን ሳይሩን ልምላሜውን በረከቱን ሰጣታለሁኝ ወይ እግዚአብሔር ይሄሱ ቃል ወዘነበለ። እግዚአብሔር ደግሞ የተናገረውን አያስቀርም ይላቸዋል ቅዱስ ያሬድ። ያ ኦሪት ዘፍጥረቱ የማቴዎስ ወንጌል ምዕራፍ 24 የቅዱስ ያሬድ ድርሰት ተስማምቶ ለእኛ የሚነገረ ለምን ነው ካላችሁ፣ የምንድንበትን እንድንሰራ ነው። የምንድንበትን እንድንሰራ ማን ይርዳ? እግዚአብሔር። ደህና ዋሉ።